ጥበብ ስራውን በተሰራ ኖሮ ኢትዮጵያ ውስጥ ጥላቻ ነክሶ ሰው የራሱን ወገን ለመብላት ለመግደል አይደለም ለመብላት ባልተዘጋጀ ነበር። ስክሪፕት ራይተር ወይም ግጥም ጸሐፊ ወይም ፊልም የሚያዘጋጅ ሰው በመናቡ ያልሰራውን ፊልም ማሳየት አይችልም። ኢትዮጵያ በጥላቻ በመገዳደል በዘረኝነት በሃይማኖት በመናምን ቅርጫ በቅርጫ ስትሆን እንዴት እየጠፋች እንዳለች መዘመር ሳይሆን አጠፋፉን ላልሰሙ ማሰማት ሳይሆን ካጠፋፉ እንዴት ይወጣል ነው ጥበብ ስራዋ። ጥበብ ስራዋ ችግር ሲታይና ሰው እዚህ ውስጥ ሲያላዝን በሆነ ቀዳዳ ሊወጣ እንደሚችል ፍንጣቂ ብርሃን መስጠትና ማመላከት። ኢትዮጵያ ከምን ጊዜም በላይ ይሄ ጉልበት ያስፈልጋታል። አፍሪካ ነጻ ያወጣችው በክላሽ በአምስት ሰዎች ብቻ አይደለም። እነሱን ያነቃ ያስተጠቀ ሞራን የገነባ አርት ነው። ግን ተሸንፏል በጥይት ልክ እንደ ፍቅር ማለት ነው። ግን ማወቅ ያለባችሁ ነገር ጥይት ሪፎርመር ነው የሚገለው እንጂ ሪፎርም አይገለም። ማናል ለሞትን ያሸነፈ ሞትን ከማሸነፍ አይቻለም። ማሸነፍ የሚቻለው በህይወት ውስጥ ጥላቻ ነው። እስካሁን ስለ አርት ነው ያወራነው። አርቲስትስ አሁን ነው እናንተ ጉድ የሚያጣው። እንግዲህ አርቲስት ሁለት አይነት ነው። ኢንፎርማል የሚባል አለ፣ ኔምለሱ ስም አልባው፣ በዘፈን በሰርግ በቀብር እናቶች ሊሲያጠቡ ሲሸከሙ ሲያበሉ ህንጻ የሚገነቡ ሰዎች ሲገነቡ፣ በገጠር ደግሞ ደቦ የሚባል ነገር አለ፣ በጋራ ሲሰሩ አርሶ አደሮች ሲያርሱ በጣም የሚገርሙ ጥበቦች ይወጣሉ። እሱ ስም አልባ ነው። ስም ያለው ደግሞ እንደናንተ አይነት እንደ ሙያ የያዘ ሰርቶ ፈጥሮ የሚሸጥ የሚተዳደርበት አለ። እነዚህ ናቸው ኢንፎርማል፣ ፎርማል እነዚህ ናቸው። አሁን ከያኒ ማን ነው ብለን ስንነሳ ስም የለሹን የዘነጋን እንደሆነ ሶርሳችን አናቀውም ማለት ነው። ሰፈር ውስጥ በደቦ ሳይጨፍር ከእናንተ ውስጥ ጨፋሪ የሆነ ሰው የለም። አባቱ ሲገጥም እናቱ ሲገጥም ጎረቤት ሲገጥም ያላየ ሰው በድንገት ተነስቶ ገጣሚ የሆነ ሰው የለም። ያ ሶርስ መፍለቂያ ነው። እናንተ በልምድ በእውቀት የበለጠ ታሳድጉት ይሆናል እንጂ መነሻ አለ። ሁለተኛው ግን ምንም ብትታወቁ ምንም ጉድ ብትሰሩ መጨረሻው ፍርድ ደግሞ በማስ ነው። ከ10 ዓመት ከ20 ዓመት በኋላ ስራችሁ ገለባ ወይም ወርቅ የሚሆነው በእናንተ አይደለም፣ በዚያ ማስ። ያንን ማስ ዝናና ሙያ ያላቸው ሰዎች መዘንጋት የለባቸውም። ስም የለሹንም ስም ያለውንም ማለት ነው። ትንሽ ሰዎች ለማንሳት ሎሬት አፈወርቅ ቅድም እንደገለጽኩት ነው። የሚደንቅ ስራ ሰርቷል። የዓለም ሎሬት ይባላል። ብዙ ባወራችሁ ደስ ይለኛል። ስለሱ ግን ጊዜ ለመቆጠብ አልፈዋለሁ። ሁለተኛው ሀዲስ አለማየሁ ነው። የክብር ዶክትሬት አግኝቷል። እንግዲህ ሀዲስ ስለዚህ ብነግራችሁ ማሾፍ ነው የሚሆነው፣ ስለነዚህ አልነግራችሁም። እኔ ግን ነግራችሁ የምፈልገው ፍቅር እስከ መቃብር ኦሪጂናል መጽሐፉ ላይ ያለውን አርት ነው። ይሄ አርት ዝም ብሎ የተቀመጠ ይመስለዋል ሰው። ሀዲስ ግን አብርሆት ያለው ሰው ልበ ብርሃን ስለነበረ መቃብር ላይ ጥቁር፣ ፍቅር ላይ ተመልከቱ ከለሩ። የራሱን ስም እንኳን እዚህ ጋር እንዳያስቀምጥ ዲዛይነሩ ማንም ይሁን ማን መልእክት አለ። ስንሰራ ትናንሽ የሚመስሉ ነገሮች በትውልድ አይን የሚፈተሹ በትውልድ አይን የሚተቹ ሊሆኑ ስለሚችሉ ጥንቅቅ ያለ ነገር እንደነዚህ አባቶች መስራት ያስፈልጋል ብዬ አነሳለሁ። ስለ ሎሬት ጸጋዬ ከፈለጋችሁ አንድ ቀን ማውራት እችላለሁ። በጣም ወደው ማደንቀው ሰው ነው። አንዱ ስተት ግን የጸጋዬ ጥፋት ካለ ጊዜው የተፈጠረ ሰው ነበር። ጸጋዬ ያኔ ሳይሆን ለኛም የሚገባን ሰው አይደለም። በጣም የቀደመ ሰው ነው።
ይሄ ሰው አሁን እኛ እንደምናስበው አልጋ ባልጋ በሆነ ነገር ሳይሆን ለአንድ ቀን መድረክ ላይ ወጥቶ የወረዱ ቲያትሮች አሉ። ሰው አንድ ቀን ታይቶ የሚከለከል ከጨረሰ በኋላ እንዳያሳይ የሚከለከል በብዙ ስቃይ ያለፈ ሰው ነው። እሱን ለእናንተ ደግሜ ያላነሳም በጣም ማደንቀው ግን ስለ ሂሮይዝም ባለው ሳቤ ነው። ኢትዮጵያ ሂሮይዝም ኮንሰፕቱም ያልገባው ማጀገን የማይችል ካጀገነም እንደ ጦጣ ካጀገነም እንዳንበሳ ብልጣ ብልጥና ቀማኛ ብቻ። ጀግና ማለት መግደል አርጎ መሳል። ቴድሮስን ከሞተበት ከተቀበረበት ጸጋይ ያወጣበት መንገድ ለቴድሮስ ብሎ አይደለም። ብዙ ሰው የሚዛባው እዚህ ላይ ነው። የጸጋይ ዓላማ ብዙ ቴድሮሶች እንዲፈጠሩ ነው። ሂሮይዝም ለሞተው ሰው አይደለም፣ ለሚፈጠረው ሰው ነው። አንዳንድ አንበሶችና ጦጣዎች የዘመኑ ጀግኖች የዚህን ሰው እየሰራ ሲያንቋሽሹ ልቤ ነው የሚደማው በእውነት። ምክንያቱም ጸጋይ በንግድ ሂሳብ አይደለም በኢትዮጵያ ሂሳብ ነው ሂሮ የፈጠረው። ቴድሮስ ማን ያከናይ ነበር ዛሬ ጸጋይ ባይኖር ኖሮ? ሁላችሁ ውስጥ ልባችሁ ውስጥ የቀረው ታቃላችሁ። አንዳንዳችሁም በደንብ ተውናችኋል፣ እኔም አይቻችኋል። እሳት ወይ ሳባ ሚለው ግጥመት ብሉን ብትወስዱ የዚህን ሰው የጥበብ አብረን ዝም እንበል አይገርም? አብረን ዝም እንበላም። መናገር እኮ ዋጋቱ ነው። ኮሌጅ ኦፍ አፍሪካ ይሄ ስለ ጥንታዊት ኢትዮጵያ ስለ ንጉስ ካሌብ የገለጸበት በጣም የሚደንቅ ስራው ነው። ፕራውድ ቱ ቢ አፍሪካን ግጥሙ። በነገራችን ላይ እኛ ያው ማራከስ አባዜ ስላለብን ነው እንጂ በጣም ብዙ የአፍሪካ ምሁራን ያደንቁታል ይህንን ሰው። እኔ ለራሴ ሁለቴ ሰምቼ ተገርም ያለው መሪዎች ኮት ሲያደርጉት እና ለካ ሞራል ተሰማኝ ስለተሰራውን ብዬ እና ጸግሽ በጣም በጣም ማደንቀው የጥበብ ሰው ነው። ወደፊት ይዘከር ይሆናል። ስራዎቹን ቀስ ብለን በጥሞና በማስተዋል ስናይ ይገባናል የሰውየው ብቃት። ማስተሳሰሩስ ይሄ ሰው ኢትዮጵያን እኮ ሰፋት፣ እኛ አልገባንም እንጂ ሰፋት። እሱ የሰፋውን ለስንፈታ ስንፈታ ስንፈታ ስንት አመት ሙሉ ነገሩ አልተሳካልን እና እንደዚህ አይነት በትውልድ ውስጥ የሚታወስ ስራ ጋሽ ጥሌ ያው ለእናንተ አልናገርም። ካሌ ቢራ በጣም ከሚያስደሙኝ የጥበብ ሰዎች አንዱ ነው። ብዙ ነገር ሊነገር ይችላል ግን አሁን ምንሰቃይበትን ትምህርት በርኖታ በርኖታ መስ በርኖታን አሁንም ልጆቼም የልጆቼም ልጆች የሚጠቀሙበት ይመስለኛል። ዘመን የሚሽረው ስላልሆነ ተኩማ ተኩማ የሚለው ሙዚቃው አሁን ምናወራውን አንድነት የገለጸበት ስለ ጀስቲስ ረቢ ሞናሙማ ከንሴረ ጀልስ የሚለው በጣም የሚገርም ጥበብ ያለበት የሚገርም ግን ያሳተው እኛ አንድ እናት ልጅ ሆነን ሳለን ይላል። የአንድ እናት ልጅ መሆናችን ጠፍቶን ነው አሁን እኛ እና እንደነዚህ አይነት ድንቅ ድንቅ ሰዎች ያው ከበደ ሚካኤልን ታውቃላችሁ በታሪክም በሳይንስም እንደነዚህ ደገቢውን ነገር ማግኘት እርግጠኛ ማለት ነው። ባሉ ግርማ ነው። የባሉ ግርማ ካርማ ፈሻገር ላይም የህልና ደውል ላይም በተለይ ኦሮማይ ላይ በደንብ ብቃቱን ያሳየ ቢኖር ብዙ የሚሰራ እስካሁን ያነሳቸው ሰዎች ደግሞ ጸሐፊም ናቸው። ዘፋኝ ብቻ አይደለም ዘፋኞቹም። በጣም ማደንቅለት ግጥሙ እቺ ናት። እንባም ባይለኛል ይተናነቀኛል እንባይት አባቱ ደርቋል ከረጢቱ ሳቅ ሳቅም ይለኛል ስቆ ላይ ስቅ ጥርሴ ስቃይ የነደደች መከረኛ ነፍሴ ይላል። ዝም ብሎ ግጥም ነው የሚመስለው ግን ግጥም አይደለም። ይሄ ሰውዬ ቀደም ያነሳውላችሁን ደመነፍስ ያላትን ስሜት ደመነፍስ ስትኮረኮር ስሜቷ የምትገልጽበትን ባና ሳቅንም ጭምር በነገራችን ላይ ነው ሰውዬ ጥበብ እናውቀት ሊነገርም ይችላል አይደል?
ሳይንስ ብለን ስንጎረጉር ስናነብ የምንለው ፍልስፍና በመሉ ባን ግጥም አስቀምጣለሁ እሱ አርት ምን እንደሆነ እነዚህ ሰዎች በቂውን ትውስታ ያገኙ አይመስልም። ወደፊት ያው ይታስባሉ ብዬ ተስፋ አደርጋለሁ። ገብረ ክርስቶስ ደስታ የምታውቁት ነው፣ የራሱን ነገር ያሳየ ነው። በጣም ብዙ ሀገር ላይ ዩጎዝላቪያ፣ ብራዚል፣ ህንድ፣ ራሻ፣ ሴኔጋል፣ ግሪክ ትዕይንት ያቀረበ በአብስትራክት ኤክስፕሬሽን የሚታወቅ ሰው፣ በጣም ድንቅ አርቲስት ነበረ። ቦብ ወደ እናንተ ለመመለስ አንዱ የሚደነቅበት ስራው እነዚህን ሰዎች ሚካኤል እና ኤድዋርድ ማስታረቁ፣ ሁለት በጣም በተቃርኖ ፖለቲካ ውስጥ የተካረሩ ሰዎች በዘፈን ማስታረቅ ችሏል። እናንተም ትችላላችሁ ብዬ አስባለሁ። አሁን በኤርትራ እና በኢትዮጵያ ጉዳይ ላይ ከማንም በላይ እናንተ ሁለቱን ህዝቦች ማቃረብ ላይ ብትሰሩ ጥሩ ነው። ህዝብ ማራራቅ ጥሩ ስለማይሆን ሪዝንም የለም እውነትም የለም፣ ስሜት ነው። ስሜት ደግሞ ቅድም እንዳልኳችሁ ገቨርን የሚደረገው በአርት ነው። ይቻላል ዘራፍ ምናምን ችግር የለውም፣ ግን ዘራፍ ምናምን ደግሞ ምክንያት ሲኖረው ነው የሚሻለው። ወንድም ህዝብ ጋር እንደዚህ መቃረን ጥሩ አይደለም። እውነት ለመናገር ዘሞስት አክሳሪ ብቻ ሳይሆን ዘሞስት በስተት የተሞላ ጦርነትና ግጭት ከኤርትራ ጋር የፈጠረው ትርፍ አልባ ጦርነት እና ምንም ጀስቲፊኬሽን አያስፈልገውም። ኪሳራ ነው። ብዙ ሰዎች ገብረንበታል፣ ግን ምንም ሪዝን የለውም። የባከነ ነው። ይህም መቀየር ያስፈልጋል። ለዛ ደግሞ እናንተ በማስታረቅ በማቀራረብ ስራችሁን ዘ በተለይ ኢትዮጵያ ፖለቲካ ውስጥ እንደምታውቁት ሀሳብ የለም መስሏችሁ ሊሆን ይችላል እንጂ ሀሳብ የለም፣ ስም ብቻ ነው ያለው። የሀሳብ አይደለም ዲፍረንሱ። እንትን እያለን እንትን ብለህ ጠፍተሃል ምናምን አይነት ጸብ ነው። ይህን ደግሞ ትውልድ ማውረስ መፍቀድ የለብንም። በተለይ በጥበብ መፈቀድ የለበትም። በጣም ብዙ ቀልድ ነው ኢትዮጵያ የተቀለደው በነገራችን ላይ። ያን መፍቀር ትክክል አይደለም። ትውልድ ደግሞ እውነት መስሎት አሁንም እሱን ነው። እናሸንፋለንና እናሸንፋለን ብሎ የሚለያይ ፓርቲ እኮ ነው ስናወድስ ይኖር ነው። አትጠራጠሩ። አማራ አማራ ወይም ኦሮሞ ኦሮሞ ወይም ትግሬ ትግሬ የሚል አስተሳሰብ ሟች እና ህዝብ ገዳይ ነው። ማሸነፍ አይችልም። ካሸነፈም ቴምፖራሪ ነው። ዘላቂ ድል የለው። ዘላቂ ድል ሰውን እንደ ሰው ማክበርና መውደድ። በኪስ ያለውን ሌባ በደሙ ምናምን በቋንቋ ምክንያት ንጹህ አድርገ መልአክ አድርገ በዚያ ወገን ያለውን ለፍቶ አደር እንደ ጠላት ካየ መጀመሪያ የወደቅከው በሀሳብ አንተ ነው። ወደ አንድነት ስል ቋንቋ ተቀየረ ይላሉ። የኮንሰፕት ጉዳይ አይደለም ማለት ነው። ዊክ ሰዎች ስትሮንግ ወርድ እንጂ ስትሮንግ አርጊመንት የላቸውም። ሀሳብ አለም አርጊመንቱ። የኢትዮጵያን አንድነት የሚጠላ ሰው ካልሆነ፣ ዴሞክራሲ የሚጠላ ሰው ካልሆነ በስተቀረ ቋንቋ በምንም መንገድ ይቀለጽ ውጤቱ ያን የሚያመጣ ከሆነ አንዱ በሽታው ምንድን ነው? የክላስ ስትራግል ስለሆነ በማሸነፍና መሸነፍ ላይ ቤዝ ያደረገ ነው። ተሸናፊ ከሌለ ድል የለም ብሎ የሚያስብ የሆነ ኃይል አሸንፎ ዶቅሶ ካልያዘ ድል የለም ብሎ የሚያስብ እኔ ደግሞ መዶቆስ መሸነፍ ነው ብዬ ማመን ነኝ። ስለዚህ አይገናኘው ሀሳቡ ማለት ነው። ሰውየውን በጉልበት መዶቆስ ሳይሆን በሀሳብ ልዕልና ማሸነፍ ነው የሚያስፈልገው። በእውቀት ማሸነፍ ነው የሚያስፈልገው። በእውቀት ስታሸንፈው የተዶቀሰ የለም የተማረከ ብቻ ነው ያለው። ተቀብሎ መጣ አንድ ወንክ ማለት ነው። በጉልበት ስትዶቅሰው ግን ጉልበት ስለሌለው መሰረት ስለሌለው ይገዛ ይሆናል እንጂ ያንተ ሊሆን አይችልም። በሀሳብ አሸንፈህ ማርከህ የራስህ ጉልበት ኃይል ማድረግ የሚገባህን ሰው ዶቅሰህ ለመጣል ማሰብ ያው የምታውቁት ነው። ይህን ታውቁታላችሁ። ዳቪንቺ በጣም የሚገርም አርቲስት ነው። አርቲስት ነው አይደለም ያከራክራል። ግን ይህ ሰው ሄሊኮፕተር መጀመሪያ የሳለው እሱ ነው። እሱ ስሎ ከሁለት መቶ ዓመት ምናምን በኋላ ነው ሙከራ የተካሄደው። ጥይት፣ በጣም በርካታ ኢኖቬሽንስ የሳለ ሰው መርከብ እሱ ሲስል ያው እንደምታውቁት እብድ ነው። በዚያ ዘመን የሚገነዘበው አልነበረም። ሰባ ምናምን ገጽ የምትሆን ነገር የጫራት ጽሁፍ ቢልጌት ቁጥሩን ስቸው ካልሆነ 38 ሚሊዮን ገደማ ነው የገዛው። ቢልጌት የገዛው ሰባ ምናምን ገጽ ይህ ሰውዬ ጽሁፍ እሱ በነበረበት ዘመን የእሱ ሀገር ኢትሊ ተደምራ የሀብት የላትም።
ሀገሩ የላትን ሀብት በሰባ ገጽ ጥሎ ሄደ ማለት ነው። ቢል ጌትስ ከስቶ ለህዝብ ለቀቀው። የኛም ሰዎች እንደዛ ናቸው፣ መጸጋይ እንደዛ ናቸው። ንጥላው የገንዘብ የደህነት ጉዳይ ካልሆነ በስተቀር አንዳንድ ስራዎቻቸው በሚሊየንስ የሚቆጠርና በነሱ ዘመን ኢትዮጵያ የላትን ነገር በሆነ ጊዜ እናየው ይሆናል። ያው ጊዜው ሲቀየር ቪዥዋል አርት ላይ እቺን ብቻ ገልጭ ተዋዋለ ለማሳብ ይሄ ስዕል ሰዎች ስዕል ነው ብሎ ያስባሉ፣ እናንተም ትላላችሁ ያስባሉ። ስዕል ነው አይደል? ለኔ ግን ሙቪ ነው። እዚህ ስዕል ውስጥ ቄስ ይታያል፣ ይታያችሁ እንደሆነ ማሲንቆ የሚጫወት ሰው አዝማሪ ይታያል፣ ጠጅ የሚቀዳ ሰው ይታያል፣ ስጋ ይታያል። ሳትች እንኳን ሳትቀር ማጣፈጫዋም ትታያለች። ከዚህ ሁሉ የሚገርመኝ ግን እነዚህ ሰዎች አለባበስና የዚህ ሰውዬ ይለያል። ይሄ ሰውዬ ፍሬሽ ጠጭ ነው፣ ከነ ከረባት ነው የወጣታችሁ ከሆነ ገና አንድ ሁለት እንዳለ ወድቋል። ሲወድ ፍሬሽ መሆኑን ለማመላከት መጽሐፍ ደግሞ እዚህ ጋር አለ። ይሄ ሁሉ ደግሞ ሰው እንዲመስል ኤክስቴንድድ ቦታ እንዳለ ለማሳየት እናስቀምጣለን። እቻው ኤክስቴንሽን ተሳየው ሰው የለም እዚህ ጋር ግን ይቀጥላል ይሄ ቦታ የሚለውን ለማሳየት እቺን ካያችሁ። ይሄ ሁሉ ካሉ በኋላ ደግሞ ያኔ ቲቪ የለም መሰለኝ ግርግዳ ላይ ስዕል አለ ታች እኮ ነው። አሁን ይሄ እንደዚህ አይነት ዲቴል እንዴት አንድ ስዕል ይገልጻል? ከዚህም በላይ ሊሆን ይችላል። ሙያተኞች ቢመጡ በጣም ብዙ ትንታኔ ይኖረዋል፣ ቅቡ፣ ከለሩ፣ አቀማመጡ እያሉ እና ቪዥዋል አርት አሁን ኢትዮጵያ ውስጥ ብዙም ቦታ ስለሌለው እነሱም አታቀንም ብለውኛል ቅድም በወቀሳ መልክ። ጊዜ የለኝም እንጂ ሌላ ሰውን ብንወስድ በዚህኛው ሰውና በዚህኛው ሰው መካከል ያለውን ልዩነት መጽሐፉን ሳናነብ አስቀምጧል ሰውዬው። መጽሐፍ ውስጥ የምናየው አንድ ሰው ሁለት ማንነት ያለው መጀመሪያ ተቀምጦ ነበር። ካሜን ባሻገርም በጎማ ውስጥ ያስቀመጠው ነገር መጽሐፍ ውስጥ አለ፣ ታሪኩን አስቀምጧል። እና እነዚህ አይነት ጥበቦች በአርቱ ይነገራሉ። አርት ለኢኮኖሚ ትልቅ ትርጉም አለው። ሆሊውድ ላይ ያው ሁላችሁም ታውቃላችሁ ካልቸራቸውን ሀብታቸውን ናም ገልጸውበታል። ዋናው መልእክቴ ግን እዚህ ጋር ነው፣ የአርትን ፓወር እንጠቀም። ሶስት ስታንዳርድ መንገድ አለ አዲስ አበባ ውስጥ። አንደኛው 40 ሜትር የሚባለው አሁን የሲግናል መንገድ አይነት መሀል ላይ ያለው ክፋይ ትንሽዬ ድንጋይ የተቀመጠበት ስፔስ የሌለው ወኮይው ራሱ አነጸበብ ያለ ነው የ40 ሜትሩ። 60 ሜትር ሲሚሲ አካባቢ ያለው መሀል ላይ ሬልዌይ ያለው ወኮይም ሰፋ ያለ ነው። ከአንዱ ጫፍ አንድ ጫፍ 60 ሜትር ወደ ሳሚት ግን ያለው 120 ሜትር። መሀል ላይ ያለው ግሪን ኤሪያ ብቻ ሳይሆን ከወኮይ በኋላ 50 60 ሜትር የሚጠጋ ክፍት ቦታ አለ ቤት ሳይገነባ አይታችሁታል። ይሄን ስለማትናገሩ ስለማንናገር በለመደ ጭንቅላት መንገድ ዳር መጥቶ ቤት መስራት የሚፈልግ ሰው በጣም ብዙ ነው፣ እየሰሩም ነው። ያ ቦታ ሲሰራ መጮህ አለባችሁ ማለት 50 ሜትር መግባት የለበትም። እዚያ ጣባውን ሲያበቁ እዛ አዲስ ሰፈር ማጣበብ ተገቢ አይደለም። ቢያንስ አዳዲሶቹ ሰፋ ብሎ ይሰሩ። ገንዘብ የሌለው የጥበብ ሰው ተቀምጦ እንኳን ያስብበት። ሁሉ ነገር እንደው ልጥፍጥፍጥፍ ካላለ ነው የኛ ነገር። የኔ ማስተማር የሚያስፈልገው ማሳየት የሚያስፈልገው በእናንተም እንደዚሁ ስትነዱ የነዳችሁ ካልቸር እያሳያችሁ ቢሆን እኔ ኢንቨስትመንት መስራት ትችላላችሁ። የስራ ፈጠራ ላይ በጣም ማገዝ ትችላላችሁ። ከሁሉ በላይ ሞቲቬት ማድረግ ትችላላችሁ። ሰው ሞራል የሚባል ነገር አጥቶ ሁሉም ሞራል የለው። ኮብራ የለው ኮብራ የለኝም ብሎ ሞራል የለው። ኮብራ ያለው እንጠቃለው ብሎ ሞራል የለው። እውነቴን እኮ ነው። ገና እንጠቃለው ብሎ ስራ አይሰራም። ዱባይ የብዙዎቻችሁ የህልም ቦታ፣ ትንሽ ሱኒ ስታገኙ የምትሄዱበት የምትዝናኑበት፣ ያልደረሳችሁ ደግሞ ካልደረስን ካልሄድን ዱባይ የምትሉበት አገር። በጣም በቅርብ ጊዜ እንደዚህ ነበር። ትንሽ ሲቆይ አደጉ ሲባል እንደዚህ ሆን። ይሄ በጣም ቅርብ ጊዜ ነው፣ 50 60 ዓመት ነው ማውራችሁ። እንደዚህ ነበር ወደቡ፣ እንደዚህ ነበር። እንደውም አንድ ጃንዋ ሄደው
እዚህማ አላድርም ብለው ተመልሰዋል ይባላል። እንታቸው አላ እቺን ዱባይ ያረጋት ህንጻ ነው ታያላችሁ። ህንጻ ዱባይ አደጋች ትላላችሁ ወይን ኢትዮጵያ ትላላችሁ። ጥበብ ነው አገር የሚገልጠው የሚባለው ለዚህ ነው። አንዳንዶች ደግሞ አሜሪካ ሄዱና ኤሌ ከደረሱ በኋላ ውይ አሜሪካ ይታለ ይላሉ። ብዙ ሰምተዋል እንደ ዱባይ ህንጻ የለም። ከዚህ ላይ የሚደንቀኝ ግን ይሄኛው ነው። ይሄ ቦታ ጊዜ ኖሮ በደንብ ብዘረዝረው ብዙ ነገር አወራቸዋለሁ። አንደኛ ዱባይ፣ አቡዳቢ የሚባሉ ሀገሮች በጣም ዊዝደም ያላቸው ገንዘብ ብቻ ሳይሆን ዊዝደም ያላቸው መሆኑን ያሳያል። ዞሮ ዞሮ እኛ ማለት ዘንባባ ነን፣ ዘንባባን የዘነጋ ልማት ዋጋ የለውም ብለው በዘንባባ ከተማ ሰሩ። ይሄ ዘንባባ ነው የምታዩት። በዘንባባ ከተማ መስራት ብቻ ሳይሆን አሜሪካን ሀገር ውስጥ የሞደርን እሳቤ መለኪያ በሁለት ቤት መካከል መንገድ ነው። ይሄኛው ቤት እና ይሄኛው ቤት ጓሮ ይሆንና ከዚህ መንገድ ከተባለ ሞደርን ዲዛይን ይባላል። አይደለም ያው ታውቃላችሁ። ይሄኛውም ቤት መንገድ አክሰስ አለው፣ በፊት ለፊት ይሄኛውም አክሰስ አለው። ይሄ ሲሆን ነው ሞደርን ከተማ ወይ ሞደርን ሰፈር የሚባለው። እነሱ ደግሞ ይሄ የማይረባ ነው አሉ። መሆን ያለበት በዚህኛውና በዚህኛው ውሃ አያችሁ። ይሄ ሁለት ቤት ነው። አንድ ቤት መንገድም አለው፣ በዚህ መሃል አለ ሁሉም ቪው አለው። ይሄም ቪው የሌለ ቦታ የለም። ይሄ ሁሉም በሁሉም አቅጣጫ የውሃ አክሰስና ቪው አለው። ሰው ይሄ ሰውዬ ወጥቶ ቢች ጋር መሄድ ይችላል፣ ይሄም ሰውዬ ይችላል፣ ይሄም ይችላል፣ ይሄም ይችላል። ጥበብ እንደዚህ ነው። ባህልን ታሪክን ሳይዘነጋ አክሰስ ደግሞ ለሁሉ መፍጠር። በዚህ ደግሞ አላበቁም። ዓለም ምንድናት ብለው ዓለምን ሰሩ እኛንም ሳይነቁ። ይሄን ነገር ሁሉ ሲሰሩ የሰሩበት ቦታ የሚገርም ነው። ይሄ 100% በታዳሽ ኃይል የሚሰራ ሆቴል ነው። ሆቴሉ እዚህ ጋር ነው የምታዩት፣ ሶላር ነው። እዚህ ጋር ሶላር ስላለ እዚህ ጋር የለም እንዳትሉ፣ እዚህ ጋር አለ። መሀል ላይ ግሪን ኤሪያ አለ፣ መሀል ላይ ውሃ አለ፣ መሀል ላይ ጫካ አለ። ሁሉም ነገር አሟልቷል። ፎቅም አለው። እያንዳንዱ ሌየር ላይ በቨርቲካል ፋርሚንግ ግሪን ኤሪያም አለ፣ ፈጥሮም አለ። በዚህ ግን አላበቁም። ይሄን አንዳንዶቻችሁ ልትሞክሩ ስለምትችሉ ብለው እንዲሰሩ እንደዚህ አይነት ዲዛይን አንዳንዴ እብድ ያሰኛል፣ ግን በጣም ደግሞ ይገርሙኛል። በሌለ ነገር ውሃ የለም፣ ሁሌ እንደምናገረው አፈር የለም፣ ድንጋይ የለም። ድንጋይ ከውጭ እያመጣው ነው፣ አሸዋ ብቻ ነው ያላቸው። እኛ የምንንቀው ድንጋይ የለም፣ ሰውም የለም፣ ሰውም እየመጣ ነው። ጭንቅላት ብቻ ነው ያለው። እዚህ ሰው፣ ድንጋይ፣ አፈር፣ የመቶ ዓመት ዛፍ፣ ሰው ስላጣ ባዶውን ቀረ ማለት ነው። ይህን ተመልከቱ። እኛ ጋር ያው ታውቁታላችሁ፣ ይሄ ባቡር መንገድ ነው፣ ሄዳችሁበት ይሆናል። እዚህ አካባቢ የባቡር መንገድ አላማው ባቡሩ ከመጣ ፓርክ ሲያደርግ ወደ ከተማ ለመግባት የኤርኮንዲሽን ጉዳይ ሐሳብ እንዳይሆን ብቻ ሳይሆን እኛ ሀገር ባቡር ማለት ዋናው ስራ ጎረቤትን ማራራቅ ማለት ነው። አይደለም እዚህ ጋር ያለው ሰውዬና እዚህ ጋር ያለው ሰውዬ እንዳይገናኙ መገናኘት ካማራቸውም በጣም ብዙ ርቀት ሄደው ዞሮ ካልመጡ አይገናኙ። እዚህ ጋር ደግሞ አላማው ማቀራረብ ነው። እቺን ቦታና እቺን ማሳጠር ምንም የሚረብሸው ቦታ የለውም። በየሄዳችሁበት ግን ሞል አስፈላጊ ቦታ ካለ ወርዳችሁ ወዲያው ያስገባችኋል። አሁን ኢንቨስትመንት ነው። ከሲኤምሲ ጦር ኃይሎች ከሚሆን ከሲኤምሲ ሜክሲኮ ሆኖ የገንዘብ ጉዳይ ከሆነ ትክክለኛ ማቀራረቡን ቢሰራ አይሻልም? አሁን ይሄኛውና ይሄኛውን ያራራቀውን ባቡር እናፈርሰዋለን ወይስ ምን እናደርገው? እዚህ ጋር ያለ ሰውና እዚህ ጋር ያለ ሰው በዜብራ ተሻግሮ የሚገናኝ ሰው አሁን አይችልም። ኢንፍራስትራክቸር ሜይንሊ አላማው ማገናኘት ነው፣ ማቀራረብ ነው፣ ማራራቅ አይደለም። እዚህ ጋር የምታዩት ነገር ጊዜ የለም ዝም ብዬ ለለፈው። ከሁሉም ይገርመኛ ሐሳብ ግን ይሄ ነው። ቬጋስ ላይ ሁላችሁም እንደምታውቁት ይሄኛው ሆቴል ገብታችሁ እዚህኛው ሆቴል ለመሄድ ከፈለጋችሁ ውስጥ ለውስጥ መንገድ አለ፣ የመኪና ሳይሆን የእግር። ያው ታውቁታላችሁ። ካዚኖ ውስጥ ተጫወቱ፣ ከዚህኛው እዚህኛው ትሻገራላችሁ በእግራችሁ። እነሱ አነሰባቸው።
ከዚህኛው ፎቅ ወደዚህ መሻገር ያለብን በመኪና ነው አለ። ሁሉም የተያያዘ መሆኑ ሳይንሰው በሁሉም ግን ትራንስፖርት ኢንፍራስትራክቸር አለ። ምን ያክል ርቀው ይያዩ እንደሆነ ያሳያል። ለዚህ ሁሉ ነገር ዋናው ማይንድ ሴት ነው፣ ጭንቅላት ነው። ትልቅ ነገር ማሰብ አለበት ሁሉ ጊዜ። ትልቅ ነገር አስቦ ያን ለማሳካት የሚፈጋ መሆን አለበት እንጂ ለለት ጉርስ ጭንቅላትን ሳይሆን ጉልበትን ነው ማድከም። በልቶ ለማደር መሸከም በቂ ነው፣ ማሰብ አያስፈልግም። ማሰብ የሚያስፈልገው በልቶ ለማደር ብቻ ሳይሆን ያልበሉ ለማብላት፣ ልጆች ሲወለዱ ስለምግብ እንዳያስቡ ለማድረግም ጭምር። ያን ቲንኪንግ መፍጠር ያስፈልጋል። ለዚህ ደግሞ ዊነርስ መሆን ያስፈልጋል። በዊነርስ እና ሉዘርስ መካከል ትንሽ ሐሳብ ለማንሳት፣ ዊነርስ ሁልጊዜ ድሪም አላቸው፣ ሉዘርስ ደግሞ ስኪም አላቸው። ለምሳሌ የሙቪ እየጻፍኩ ነው እያለ 10 አመት የቆየ ሰው እናንተ መካከል የለም? ይገርማል። ጀምሬያታለሁ እኮ አሁን ጨርሳታለሁ እያለ እንዲሁ ማለት ስቱዲዮ ገብቷል ይወጣል ደግሞ እየተባለ። መጨረስ የሚባል ነገር ከአሸናፊነት ልቦና ጋር ይያያዛል። አሸናፊዎች ለሁሉም ችግር መልስ ያያሉ፣ ተሸናፊዎች ደግሞ ለሁሉም መልስ ችግር ያያሉ። እንዲኮ መሆን ይችላል ግን እንደዚህ ይሆናሉ ችግሩን ያያሉ። ሉዘርስ እንደዛ ናቸው። ቀደም ያሳውላችሁም ይጨምራል እዛ ውስጥ። ዊነርስ የቲም ፓርት ናቸው፣ ሉዘርስ አፓርት ናቸው። አካል መሆን አይችሉም። አንዳንድ ሰው ክፍያም ሳይኖረው እንደዚሁ ማድመቅ፣ ማሳመር፣ ማገዝ ይፈልጋል በነፃ። አንዳንድ ሰው ከፍላችሁት አይገኝም በሰዓት። የቲም አካል መሆን ስለሚቸገር ማለት የድል አካል መሆን ስለሚቸገር እንዲህ ያለ በአሸናፊዎችና ተሸናፊዎች መካከል የስነ ልቦና ዲፈረንስ አለ። ይሄ ዋና የአሸናፊነት ቲንኪንግ የሚያመጣው አርት ነው። ሞት በጣም የሚያስፈራ ግን የማይቀር ሞትን ትንሽ አድርጎ ማሳየት ያለበት አርት ነው። ሰው ሞትን መፍራት ማኔጅ ማድረግ ካልጀመረ መፍጠር አይችልም። ሪስክ የሚባል ነገር የለም። ሪስክ ቴከር እንድንሆን ሞት አይቀርልህም ብለህ ሞት ትንሽና የማይቀር መሆኑን ማሳየት ያስፈልጋል። ያኔ 10 ሚኑር 20 በኖረው ልክ ጥሩ ነገር ሰርቶ ያልፋል። እና ዊነርስ አስተሳሰብ እንዲፈጠር ጊዜ ወስዳችሁ ስሩ። ሳስ ለሌለ ነው ቾኮሌት ያለውት። ሌላው ብሪጅ መፍጠር አለባችሁ። ኢትዮጵያ ውስጥ ከፍተኛ የሆነ የተሰባበረ ድልድይ ያለ፣ በጣም በርካታ ግንቦች አሉ። ያው እንደምታዩት አጥራችንም ግንብ ነው። ትንሽ ናት ትሪስቷ። የእያንዳንዱ ቤት ሳይዝ ትንሽ ነው። የእያንዳንዱ ቤት ግቢ ግን በጣም ረጃጅም አጥር ነው ያለው። ሰዎች ስፔስ የላቸው 20 30 ሚሊዮን ገዝተውት ሊሆን ይችላል። ግን ኮምፓውንድ አድርገውት አጥራቸው ቢቀር ኖሮ ለልጆቻቸው ስንት የማስተማሪያ ስፍራ ነበር። ሁሉም አጥር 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 አድርጎ ሀብታም የሆነ መስሎታል። በግንብ ሀብታም አይኮንም፣ በድልድይ ነው ሀብታም የሚኮነው። ይሄኛውንና ይሄኛውን ቤት ማገናኘት ነው እንጂ ይሄኛውና ይሄኛው ቤት እንዳይገናኝ በመገደብ ይሄኛው ክልልና ይሄኛው ክልል ይሄኛው እሱ ደህነት ነው። ብሪጅ ያስፈልጋል፣ የሚያገናኝ ብሪጅ ያስፈልጋል። እሱን ኪነጥበብ ስራውን ብሰራ ጥሩ ነው። በጣም ብዙ ማነሳቸው ፖይንቶች አሉ ከታሪክ ጋር ተያይዞ፣ አሁን ጊዜ የለኝም። በምዕራቡ ዓለም ኪነጥበብ በጣም ብዙ ስራ ሰርቷል። በከፍታው ዘመን ትልቅ ሚና ነበረው። ወደኛ ሲመጣ ለምሳሌ በቀደም አንሳውት በጥቁር ህዝቦች ትግል ውስጥ ይሄ ስዕል ብቻውን አታግሏል፣ ይሄ ስዕል ብቻውን አታግሏል። በእኛም ኬዝ ስንወስድ የምታዩት ስዕል ታሪክ አለው። በነገስታት ያየን እንደሆነ በ6th century አጼ ገብረ መስቀል ቅዱስ ያሬድ አስደምሟቸው ሊቅነቱ አስደንቋቸው ሁሌ እንደሚባለው ባፋቸው እጃቸውን አስጫን። አሁን ስዕል ነው አግራሞት አድናቆት እንዴት እንደሚገለጽ ካላየን ባይገባንም፣ ታሪኩን ስናይ ግን አጼ ገብረ መስቀል ለቅዱስ ያሬድ
ከአክሱም በጌምድር ጣና በሄዱበት በሙሉ ድጋፍ አድርገዋል። ይሄ በአፍ ላይ እጅ መጫን የኚህ ሊቅ የጭንቅላት ውጤት እንዲወጣ በጣም አግዟል። ነገስታትና አርት በጣም በወጡ ዘመናት ሁሉ ተጋግዘዋል። ላሊበላን ይወሰን እንደሆነ ለጥበብ ለኪነ ህንጻ ባላቸው ፍቅር ነው ትንሽቷ ኢየሩሳሌም ለመገንባት ያሰቡት። እሳቸው የገነቡትን ነገር ከእሳቸው በኋላ 8th century ማየታችን I'm not sure ህልመኛ ነበሩ። በህልማቸው ነገር አስቀምጠው ሄደዋል። እንደገና የኪነ ህንጻ ፍቅር ነው። ይቅድሙ በሙዚቃ ልናየው እንችላለን። አጼ ዳዊትን ብንወስድ ብዙ ለሙዚቃ የተሰጠ ለአርት የተሰጠ ነገር አሳይቷል። አንዱ ለዘፋኞች ማሲንቆ የሚጫወቱ ሰዎች ሰገነት መስራት ይጀምራል። አሁን ስቴጅ እየሰፋ የመጣው ስቴጅ አርት ቦታ እንዲኖረው ሚና ነበራቸው። አጼ ዘርዓ ያዕቆብን የወሰን እንደሆነ እንዲውሳቸው ለድርሳን ጻፍት ያደረጉት ድጋፍ ሰዘዘንግልም ለቅዱስ ያሬድ ድጓ ምልክቱ ተሟልቶ እንዲጻፍ አድርገዋል። ነገስታት እንዲወጣ ሚና ነበራቸው። በኋላ ደግሞ ብሔራዊ ትድርና ወይም ውጊያ ወይም ምናምን ሲኖር አርት የሚፈለግበት ሌላ ጊዜ የሚዘነጋበት ነገስታት በየዘመናቸው አርት ገብቷቸው አርት ውስጥ ገብተው የማሳደግ ሚና ባይኖራቸውም ሁሉም የተጫወቱት ነገር አላቸው በሚል ብናይ እንግዲህ የከፋውንም የለማውን ለማሳየት አርት ትልቅ ሚና አለው። በእናንተ ኬዝ ማንሳት የምፈልገው መነጋገር ባለብን ልክ አልተነጋገርንም ከጊዜ ጋር ተያይዞ አርት ሀብት ነው። እናንተ ደግሞ ትልቅ ሀብት ናችሁ። እዚህ ሀገር ብዙ ሀብት አለ፣ ሁሉም ተደብቋል። ቆፍራችሁ በማውጣት ኢንስፓየር በማድረግ ወደ ላቀው ነገር እንድንሻገር የመጀመሪያው ስራ ለአዲስ ዓመት ኒው ይር ኒው ቪዥን ብላችሁ ብትዘጋጁ ምትጽፉም ባለ ፊልሞችም ባለ ሙዚቃዎችም በየሙያችሁ በዚያው ውስጥ የኤርትራን የኢትዮጵያን የሶማሌን የሱዳንን እንደ ሆርን ያለንን ግስፈትና ትልቀት እና አንድነት ሰላም ፍቅር በሚያሳይ ቢሆን። ባለፈው ለተወሰኑ ሰዎች አናግሬ ነግሬያቸዋለሁ። ህዝብ ለህዝብ ነገርም በጣም ጥንቃቄ በተሞላበት አሁን እናንተ ችግር ምንድነው አንዱ ለሰው ቀርበ ካወያየ እና ካናገር ሁለት ቀን አክሰስ ካገኘ ሶስተኛ ቀን ጓደኛ ነኝ ቤተኛ ነኝ እና ይበዛል ተረጥ እንደዚህ ጥሩ አይደለም። እኔ ከእናንተ ውስጥ ቤተኛም ጓደኛም የተለየ የለኝም። ሁላችሁም በጣም ነው የምወዳችሁ በሞያችሁ ማለት ነው። መነገጃ ሲሆን መሸሽ ያመጣል ጥሩ አይደለምና ለማንኛውም ሁላችሁም በወንድምነት በወዳጅነት መንፈስ ብቻ እየተገናኘን አብረን እንሰራበት መንገድ መፈጠር አለበት እንጂ የተለየ ዝምድና የተለየ ምናምን ብዙም ትክክልም አይደለም። ለኒው ይር ስታስቡ ኒው ቪዥን ያለው ሆኖ ኒው አርት ኒው ሲነርጂ ቢኖር ለምሳሌ ህዝብ ለህዝብ ያሰፉት እንዴት ነው? በደንብ ተደራጁ መጀመሪያ። ከዚያ በኋላ መንግስት በጀት መመደብ አይችልም እንደምታውቁት፣ ግን ኢኖቬቲቭ መሆን ይችላል። ለምሳሌ ዲነር ፐር ፕሌት አንዳንድ ሺህ ብር 500 ሺህ ብር እና ምን ብለን ሀብታሙን ቀስቅሰን የተወሰነ ሰው 1000 ሀብታም ለይታችሁ 1000 ሀብታም 10 ሺህ ብር ከፍሎ ራት እንዲበላ እዛ ላይ ደግሞ የዘመኑ አዝማሪ ይናገራሉ ብላችሁ ብትጋብዙኝ እኔ 10 ሺህ ብር የለኝም ግን 10 ደቂቃ እናገርና ማለት ከዛ 10 ሺህዋን አባዟት በአንድ ሺህ ሰው የሆነ ገንዘብ እናገኛለን። የሆነ ገንዘብ ካገኘን በኋላ ሐሳቡን ደግሞ በደንብ በተደራጀ መንገድ ሽጠን የሚያግዙ ሀብታሞች ስፖንሰር የሚያደርጉ ተቋማት እንፈልጋለን። የሚዲያ ተቋማት እንዲያግዙ እናደርጋለን። መጀመሪያ ኢትዮጵያ ውስጥ እንሰራለን። ትግራይ፣ አማራ፣ ኦሮሚያ፣ አፋር ሄደን ኢትዮጵያን አንድ እናደርጋለን። ኢትዮጵያን አንድ ሳታደርጉ ዓለም ላይ ብትሄዱም ትርጉም የለው። መጀመሪያ ኢትዮጵያን ታቀራርባላችሁ። በዚያ ሂደት የሚሰበሰበው ገንዘብ እና አላማውም እያደገ ሲሄድ የሰውን ፍላጎት እያደገ ሲሄድ ደግሞ ኢስት አፍሪካ ላይ ሁለተኛውን ዙር እንደዛ ያለ በአለም ላይ አርት ማሳደግ ይቻላል። ብዙ ሰው ሲሆን አቴ ታይም ስፖንሰር ማድረግ ያስቸግራል። 50 ሰው ለአንድ ሳምንት ቻይና
ሁናን የሚባል ግዛት እና ሌሎች ግዛቶች በአርት በሚዲያ ምናምን ስልጣናይ መስል ቆይታ እና ጉብኝት ይኖራቸዋል። ሪፍሬሽ ያደርጋሉ። ለነሱ ሞራል ነው፣ ጥሩ ነው። ሲመለሱም ይጽፋሉ፣ ይናገራሉ፣ በፊልማቸው ያስገባሉ። እንደሱ ይያል ሲስተማቲካሊ እንደጋገፋለ። ከዛው ተጨማሪ ይሄ የቤተ መንግስት ጉዳይ ኡነት የሆነ እንደሆነና የተሳካለን እንደሆነ ስራቹ ብዙ ነው። በየቀኑ ጎብኛ አለ፣ በየቀኑ ይመጣ ሰው አለ። ለዛ ሁሉ ስራዎቻችሁን ምርጥ ስራ ያለው ሰው ያቀርበ ሐሳቡን የሚያስተጋባበት ድል ይፈጠራል። የሚዲያ ሰዎች እዚህ ኑሮ አይኑሮ አላቅም። ሚዲያ አርት ከሌለበት የሚጮቆቆሮ ማለት ነው። ዜናም ቢሆን አርት ይፈልጋል። ዜናም የሚነገርበት ቋንቋ የቋንቋ ፍሰቱ አርት ይፈልጋል። አርትን በገንዘብ አንድ ሙዚቃ ማሳየትን በገንዘብ የሚያስብ ሚዲያ አላማውን ስለማያቅ ይሞታል። መጀመሪያ ይሞተው እሱ ነው። አርትን ኢንከሬጅ ካደረገ አርት ካደገ አርት ፈላጊዎች ሁል ጊዜ አይናቸው ሚዲያ ላይ ሆነ። ሚዲያው አርትን ካረከሰ እና ዘፈን በገንዘብ የሚያሳይ ከሆነ ዘፈኑ ይታያል ግን ተመልካች አይኖርም። ለረጅሙ ግብ ሁሉንም አርት በሚያወጣ መንገድ በሚያግዝ መንገድ መሄድ እናንተ መርፈርሳችሁ የመተጋገዝ ስሜት ቢያድርባችሁ በጣም ብዙ የመተማማት የመጠላላት አይነት ሳቤ አርቱን ገልሎታል። አልመሰላችሁም እንጂ እየገደለው መጥቷል። አንድ ሰው ቀብድ ከተቀበለ በጣም በታማኝነት ዴሊቨር ማድረግ አለበት። ቀብድን ባይቀበል ጥሩ ሙያ ሆኖ በገንዘብ ምክንያት የሚስተጓገል ከሆነ ተጨማሪ ይሰጥቶ ማውጣት አለበት። ጥበብ ነው። ጥበብ በገንዘብ ምክንያት እንዳይሞት እናንተ ሳታደርጉ መንግስት አላገዘም። ካሜራ ዲዩቲ ፍሪ ያስገባን ብትሉ እናንተም አታደርጉት ለመንግስት ያደርጋል። ከእናንተ መካከል ስንት ሰው ነው ይሄ ጥበብ እንዳይሞት ብሎ ገንዘቡን ጊዜውን ኢንቨስት ያደረገስ? እየቻለ ማለት እናንተ ያላከበራችሁ ስን ጥበብ መንግስትም ህዝብም አያከብረው። የእናንተ መከባበር የሚጀምረው በመተጋገዝ ጎድሎ ነገር ላይ ድዌል አለማድረግ። ብዙ ጥፋት አለ፣ ምን ጥያቄ የለው። እሱን ድዌል አታርጉ፣ ፍቅር ድዌል አርጉ። ፍቅርን ደግሞ ኑሩት። ፍቅርን መስራት ብቻ አይደለም በቲያትር በፊልም መኖር። ስትኖሩት ቲያትሩም ቫልዩብል ይሆናል፣ ህዝቡም ይማራል። ቀደም እንዳልኩት ከተማን እናጽዳ፣ አካባቢያችን ጽዱ ይሁን። ኤሌመንተሪ ስኩል አስተምሩ። ቤተክርስቲያን ስትስሙ፣ መስጂድ ስትሄዱ ዛፍ ካልተተከለ የሃይማኖት አባቶችን አነጋግሩ። ለምን ዛፍ አንተክልን ተባብረን? ይሄ ቦታ እኮ ምድረ በዳ ሆነ በሉ። እናንተ ያላችሁ ስምና ዝና፣ እናንተ ያላችሁ ፍቅር ብዙ መቀየር ስለሚችል የኔ ልመናና ፍላጎት ኢትዮጵያ ትልቅ ሀገር ናት፣ መቀየርም ትችላለች። የተራበችው ፍቅር ነው። እሱን ለማምጣት ጥበብ ስራዋን ከሰራች፣ አሁን ካለንበት ጨለማ መውጫ መንገድ ካመላከተች፣ ህዝባችን እንደምታዩት የዋህ ነው። ትንሽ የፍቅር ከሰጣችሁት ብዙ ይሰጣል። እንዳትሞቱ ራሱን ይሰዋል። የሚገርም ህዝብ ነው እና ይህንን ህዝብ ተባብረን አትሊስት ላይፉን ትንሽ እንቀይር። ሁለተኛ ትውልድ አሁን ያለው መከራና ችግር እንዳይወርስ እንስራ። እናንተ አሁን የምትሰሩት ስራ ለዛ ትርፍ የለውም። ምንም አትጠብቁ፣ ገንዘብ ምናምን ትርፍ የለውም። የእናንተ ትርፍ ነገ ነው፣ በሌላችሁበት ለልጆቻችሁ ይውላል። ብዙ ምሳሌ ማንሳት እችላለሁ በዚህ ጉዳይ፣ ሁኔታው ስለማይፈቅድ አላነሳም። ለምሳሌ አለቤን ብንወስድ፣ አለቤ ከሞተ በኋላ አለቤ መፈጠራቸውን የማያውቃቸው ሰዎች ናቸው ቤተሰቡን ይረዱት። ለምንድን ነው ይረዱት? መፈጠራቸውን ያቅም ብቻ ሳይሆን ቤተሰቦቻቸው መታገዛቸውን ላያውቁ ይችላል። የእናንተ ስራ ይሻገራል ለልጆቻችሁ፣ አትጠራጠሩ። ይሄ ብዙ ሰው አለ እናንተን የማያገኝ ከእናንተ ጋር የማይነጋገር የሚያከብራችሁ የሚወዳችሁ ብዙ ቢያደርግ የሚፈልግ ያንን ፍቅር እያሰባችሁ በታማኝነት ሀገራችሁና ህዝባችሁ ለማገልገል ስሩ። በሚቀጥለው ጊዜ በደንብ እንወያያለን። በጣም ነው የማመሰግናችሁ።
አላማና ቪዥን ጠንካራ አላማና ቪዥን ያለው ሰው ሆኖ አግኝቻለሁ። ለፐርሰናል ምንድነው በድግግሞሽ ውስጥ ይገኛል። ጠንካራ አላማና ቪዥን ያለው አይፎርሽም። ባንድ ቪዥን ውስጥ ሁሌ ይገኛል። እስከዛሬ በሰራቸውም ስራዎች ውስጥ ምን እንደሰሩ ማወቅ ይቻላል ማለት ነው። ስለዚህ ያ ጠንካራ አላማና ቪዥን ለኛ ተስፋ ይሆነናል። የሚሏቸውን ነገርም እንደሚያደርጉ እንትን ትረስት ታበጃለ። ህልሜ እኔ ወንድም ነው ያገኘሁት። የእውነቴን ነው የምነግርህ፣ ወንድም ነው ለኔ ያገኘሁት። በህይወቴ ሙሉ ስኖር እዚህ ቤተ መንግስት አካባቢ ሆነ እዚህ አካባቢ መጥቼ አላቅም። ዛሬ መጀመሪያ ጊዜ ነው በህይወቴ ስኖር በምንም አይነት የድጋፍም ሆነ የተቃውሞ ሰልፍ ውስጥ ሰልፍ ተሰልፌ አላቅም። ቅዳሜ ለት ግን ሰልፉ ላይ ነበርኩ በህይወቴ ስኖር። ምክንያቱም የሆነ ከጸሎቴም በላይ ሆነብኝ። ዶክተር አብይ ሁኔታ ከጸሎቴ ከማስበው ከኔ ከማልመው በላይ የሆነ ነገር መጣ። ስለዚህ እኔ ያልደገፍኩኝ ማን ሊደግፍ ነው? ደግሞ ቅርብም ናቸው ለአርቱ ደስ ይላል። የሚቀርብህ ሰው ማግኘት ወይም እንደቀረበህ የሚሰማ ትከሻን መጥቶ ጫና አድርጎ የሚያወራ ሰው እንዳገኘ ሲሰማ የሚሰጥህ ጉልበት ቀላል አይደለም። ምን ነው ዛሬ እንደው ቀኑ ደስ ሲል ብርሃኑ ብለህ የምትነሳበት ቀን እኮ ራሱ እንዴ ደመና እኮ አንተ ላይ ትልቅ ተጽዕኖ አለው። ተጫጫ ነኝ ብለህ እኮ የማይረባ ነገር ስትሰራ ትውላለህ። ግን ያንተ መሪህ አጠገብህ መጥቶ ነክቶ አይዞ እንዴት እየሆንክ ነው ብሎ ሲልህ የሚሰማህ ስሜት በጣም ልዩ ነገር አለው። የኢትዮጵያ ሕዝብ የሚፈልገው የኢትዮጵያን ሕዝብ ስሜት የሚያዳምጥ መሪ እንዳገኘን እኔ ይሰማኛል። ስለዚህ የሆነ አካል ነው ከራሴ ውስጥ የወጣ አካል ነው የሚመስለኝ። እውነት ለመናገር ሌላ ሰው የመጣ አይመስለኝም። ከውስጤ ተሻሽሎ የወጣ አካል ነው የሚመስለኝ እና እንደዚህ ሁሉ ነው የማስበው እና በጣም ሁሉ ነው የምሳሳው። ስተኛ ስነሳ ማስበው ነገር የሆነ ነው የመጣው። ሪሊ ይሄ ነገር የእውነት ነው በህልሜ ነው እስከምል ድረስ መሰረት አለው። የኢትዮጵያ ህዝብ በተለይ እናቶች በየቤቱ ልጆቻቸው ላይ የተከሉት እምነት ነው ዛሬ እየወጣ ያለው። ካሪኩለም አላመጣንም እዚህ ጋር ከካሪኩለም ውጭ የሆነ ነው የመጣ ነው እዚህ። ስለዚህ የኢትዮጵያዊነት የሚለው ትልቁ ግዙፉ ሀሳብ ከምንም በላይ በሁሉም ሰው ልብ ውስጥ ያለ ነው። የዶክተር አብይ ስራ ደግሞ ያንን ወደ ተግባር የመቀየር ያንን ወደ ተጨባጭ ተስፋ የመቀየር ስራ ስለሰሩ እኔ በጣም በህይወቴ የእውነት በእምነቴም የኮራውበት ጊዜ ነው። ያስኩት እምነት በኢትዮጵያዊነት ጽኑ አቋም ላይ መሆን። ስለ ጠቅላይ ሚኒስትር ዶክተር አብይ ምንም ቃል የለኝም። ብቻ ይሄ ነገር የየቀኑ ደስታዬ እንደው ዘላለም እንዲሆንልኝ ነው። መጥላትን ነው ያሸነፈው ከጠላት ይልቅ፣ ወይም ደግሞ ጠላት ከመፍጠር ይልቅ ጠላትን የሚፈጥረውን ሀሳብ ለማሸነፍ የሚደረግ እሽቅድድሞች ነው ያየሁት። ባህሪ ላይ ነው የሚሰራው ሰው የሚሰሩ ሰው ለጎጂውም ለተጎጂውም መዳን ገባም። ጠላት መጥፎ ሀሳብ ነው በጣም ከባዱ ነገር። ስለዚህ ሀሳቡን የጠላትነትን ሀሳብ ሲመክን ሳየው ወይም ደግሞ ያንን ለማጥፋት መከራ ሲታይ፣ እስረኛ ሲፈታ፣ ተቃዋሚ መባልን ራሱ ትቶ አጋር ለማለት መሞከር፣ እንደዚህ የሚደረጉ ጥረቶች ለእኔ መልካም ናቸው። አንድ የንባብ ትልቅ ፕሮግራም ነበረ፣ ንባብ ለህይወት በሚል የተዘጋጀ ቆንጆ ፕሮግራም ነበረ እና የመጀመሪያ ስፒች ምናልባት ከዛ በኋላ በአሁኑ አመት ካልሆነ በስተቀር በመሀል አላገኘዋቸውም ዶክተር አብይን። የዛ ጊዜ ያደረጉት ንግግር የኔም ብቻ ሳይሆን የብዙ ሰዎችን ቀልብ የሳበ ነበረ። ብዙዎችም ደግሞ ትልልቅ መልእክቶችን ጽፈው ነበር። በጊዜው ለትልቅ ቦታም የማጨቱ የማሰቡ ነገር በተለይ እዛ ኮንፈረንስ ውስጥ የነበሩ ልጆች በጣም በሰፊው የሄዱበት ጉዳይ ይመስለኛል። ያ የመጀመሪያው ነው። ስለ ርዕይ፣ ስለ ንባብ፣ ስለ ሰው ራሱን ከገደበው የት ጋር ሊቆም እንደሚችል፣ ካልገደበው ደግሞ ሊሚቱ የት ሊሆን እንደሚችል በጣም የሚገርሙ ንግግሮች ነበሩ። የእውነት ግን አይገርምም? እግዚአብሔር መልካም ነው። አሁን የእውነት ነው ብለህ አላውቅም። ደስታዬን ባየሁት ቁጥር በጣም የሆነ የመንፈስ እድሳት ነው የሚሰማኝ። አሁን የእውነት እንግዲህ እውቀቴ የቅርብ ነው፣ በጣም የቅርብ ነው። ግን
የሁለት የመቶ ዓመት ያህል ማውቀው ነው የሚሰማኝ። ላቅ የረጅም እድሜ ልኬን የኖርኩበትን ያህል እድሜን ማውቀው ያህል እስኪሰማኝ ቅርበት፣ በጣም ቅርበት ያለ እስኪሰማኝ ነው የሚሰማኝ። መጀመሪያ ያደረገው ንግግር ለእኔ ምናልባት በህይወቴ ውስጥ ከሰማኋቸው ጥቂት ጥሩ ነገሮች ሁሌ እንደው ከማስታወሳቸው እንደ ፊልም ሪዋይንድ አድርጌ ከማያቸው ነገሮች አንዱ እሱ ነው። እንደ ሀገር የሀገር አሁን የምንፈራውን ምል በቃ ይህች ኢትዮጵያ የምትላት የምታሳሳ ሀገር እንዶ ይብላኝልን ለእኛ ጀኔሬሽን እንል ነበር። እኔ ይብላኝልን ኢትዮጵያ የምትፈርሳለች ማንም አመቶ የሚሰራት ማንም አመቶ የሚያፈርሳት ሀገር አይደለችም። ምል ልዩ ሀገር በጣም እንደ ቀልድ የተሰራች ሀገር ስላልሆነች እንደ ቀልድ አትፈርስም። ወይም ደግሞ እንደ ቀልድ ሊያፈርሳት ስለሞክረ ማንም ሊያፈርስ አይችልም። ግን ከአፍራሽ ሰዎች መካከል ሆኖ መገኘት ወይም ደግሞ እንደዛ ብሎ ከሚያስቡ ሰዎች መካከል ተቆጥረን ማለፍ በጣም ያሳስበን እና ያንን ከመለሱት ያንን ነገር እንደገና መልሰው ከሚሰብኩት ሰዎች መሀል ሆነው አግኝቻቸዋለሁ። በእኔ ዘመን በእኔ እድሜ በእኔ በቃ እኩያ ነኝ ብዬ ልል እችላለሁ። በዚህ ሰዓት መሪ ማግኘት ራሴን ማሰብ ጀመርኩ። ኦኬ አሁን እኔ በመሪ እድሜ ውስጥ ነው ያለሁት ማለት ብዬ ማሰብ ጀምሬያለሁ። ደስ ብሎኛል። እኔ ብቻ አይደለሁም። ይሄ የኔም ፐርሰናል እንትን አየሩ ይነግርሃል። አሁን የሚታይ ግዑዙ ነገር ሁሉ ሪፍሌክት እያደረገ ያለው ይህን ስሜት ነው። ኢትዮጵያ በጥሩ ቅኝት ውስጥ ነው ያለችው። ይሄ የመለኮት ኢንተርቬንሽን ብቻ ያመጣው ይሄን አምናለሁ። ይሄ እንደ አንድ በፈጣሪ መኖር እንደሚያምን ሰው ፈጣሪ ኢትዮጵያን የሚያይበት ቀን ደርሶ እንዳመጣው መሪ አድርጌ አስባለሁ። እስካሁንም የህይወታችንን ያለመለመው ተስፋ ነው። አሁንም እኮ በነገር ላይ የያዝነው ተስፋውን ነው፣ ግን እርግጠኛ ነን። ትልቁ ቪዥን ቅድም ያልኩ ነው፣ ቪዥን ይሄ ሀሳብ ነው። ፍቅር፣ ሰላም፣ አንድነት የሚል ይሄ እግዚአብሔራዊ ባህሪ ነው። ሰላም፣ ፍቅር፣ እነዚህ ባህሪያትን እየጠሩ ለእነዚህ ባህሪያት ነው የቆምኩት። ማለትም ለመቆም መታገልም መቆምም ያስመሰግናል። እውነትም ደግሞ አገርም ይሰራል፣ ታላቅ ነገርም ያደርጋል። ቪዥንም ካለ አላማም ካለ ፍላጎትም ካለ ያደርሳል። ይሄኛው የተለየ ነገር ነው። በቃ የእግዚአብሔር ታምር የታየበት አይነት ነገር ነው እና ምንም ነገር ሌላ አልልም። ሀሳብ ዝም ብሎ አይመጣም። ከውስጥ የሚወጣ ነገር አለ ምክንያት አይወጣም። በእያንዳንዱ አሁን ዛሬ የነበረን እንግዲህ በሙዚቀኞች በኪነ ጥበብ ሙያተኞች ጋር ያለ ውይይት ነው። በዛ ውይይት ውስጥ ምናልባት እያንዳንዳችን ቤት ውስጥ ነበሩ ወይ እስከሚባል ድረስ እርግጠኛ እያንዳንዱ ስቱዲዮ ውስጥ እያንዳንዱ መጽሐፍ ጽሁፉ ላይ ደብተሩ ላይ የጻፈበት ነገር ላይ ተቀምጠው ነበር ወይ ሲያዩ ነው የነበረው እስከሚያስብል ድረስ ሁሉም ሰው የገረመው ነገር ነበር የነበረው ነገር እና በጣም የሚያስደስት ነው። ዛሬ በጣም ረዥም ዓመት ስቴጅ ላይ የቆየ ሰው አብሮኝ ነበረ። ከ40 ዓመታት በላይ ስቴጅ ላይ ተውኗል። ትምህርት ቤትም ገብቶ የቲያትር ትምህርት ተምሯል። በህይወቴ ተውነው ነበረ እንጂ እንደ ዛሬ የአርት ሴንሲቢሊቲ ክሊርሊ ገብቶኝ አያውቅም። ከፊሎሶፊው እስከ ሂውማን ታቹ ድረስ እስከ ኢሞሽኑ ድረስ የገባኝ በዛሬው ዲስክሪፕሽን ነው ብሎ ተናዝዞልኛል። ለእኔ እንግዲህ እዚህ ምሳ ስንበላ ምን ስንልም አብረን እያወራን ነበር። ይሄ የሚያሳይህ በአንድ ጉዳይ ላይ በሰፊው ስትዘጋጅ ምናልባት ይሰራዋል ከሚባለው ኤክስፐርት በላይ እንደ መሪም ይጠበቃል። ግን ያሉትን የሀሳብ ቋቶች ሁሉ ማየት ይጠይቃል። መሪ ደግሞ ይሄን የማግኘት አክሰስ አለው። አክሰሱም እያለ አይጠቀሙበትም። ቀደም ያሉት እንደዚህ ይሄ ሁሉ ኮሚትመንት አሁን ይሄ ሁሉ ኮሚትመንት ይሄ ሁሉ ዝግጅት ለእኔ ለአርቱ ያላቸውን ትልቅ ግምት ያሳያል። የዛሬው መድረክ ልዩ የሚያደርገው አንደኛ የበላይ አካል ችግሮችን እንዲፈታ ብቻ የሚጠበቅ አካል እንጂ ሀሳብ ያለው አካል ብዙ ጊዜ የስነ ጥበቡ ማህበረሰብ እንደዛ አያስብም። ብዙውን ጊዜ ሀሳብ ይዞ እስቲ እንዲህ አይነት ሀሳብ አለኝ ምን ይመስላቸዋል ብሎ የሚጠይቅ ሳይሆን እኛ ብዙ ጊዜ የተጠመድነው ምንደው ያለ የደረሰብን ችግር ያጋጠምን ፈተና እንዲፈታልን ብቻ ነው፣ መፍትሄ ፍለጋ ነው የምንሄደው። ዛሬ ከዛ አልፏል። ስለዚህ ትልቅ አሳይመንት ለመውሰድ አሳይመንት ሲባል ፖለቲካል አሳይመንት አይደለም፣ እንደ ሀገር ለሀገር ማድረግ የምንችለው የኢትዮጵያ ዘርፈ ብዙ የሚባለው ችግር
መፈታት የሚችለው በሰው አእምሮ ነው። እውነት ነው። እንደ አንድ ዶክተር ህክምናውን ወይ በክንድ በምናምን ሲሪንጅ የሚወጋ አይደለም፣ ጭንቅላት ላይ ነው፣ በስሜት ህዋሶች የሚገቡ ነገሮች ላይ ነው የምትሰራው። እና እነሱን ትልቅ ኃላፊነት የሚወስድ ማህበረሰብ ለመፍጠር እኛ የቤት ስራ ነው ይዘን የወጣ ነው። አንድ እንግዲህ ትልቁ ነገር አሁን ምስል አቅጣጫ ማስያዝ ነው ለኔ የገባኝ። ምክንያቱም በዚህ ላይ ብንሰራ በዚህ ላይ ብናመጣ ለውጥ እናመጣለን። በቃ ትልቁ ነገር ለዚህ ለአርቱ ደግሞ የሚያስፈልገው ነፃነት አይደለ? የእውነት ረጅም ዘመንም ከረጅም ዘመንም በፊት ሁልጊዜ የነበረው በዚህ ጉዳይ ላይ ከዛኛውም ከጥንቱ ከኃይለስላሴም ጀምረ ከዛ ደርግም ስትመጣ ከዛ የነበረው አሁንም የነበረው ላይ የነጻነት ችግር ትልቅ የአርት ኢንላይትመንት ትልቅ ሴንሲቢሊቲዎችን የሰበሰቡበት ንግግር ነው። አርት ምንድነች? ሁላችንም እንደገና የምንጠይቀው ፍልስፍናዊ ጥያቄ ነው። እየሰራ ነው እየሆን ነውም እየኖር ነውም፣ ግን ሰው ምንድን ነው ብለን እንደምንጠይቀው ሁሉ ግን እኛ የምንሰራት አርት ምንድነች ብለን መጠየቅ ግድ ይሆናል። ዶክተር አብይ የፈለገው ማነሳሳት ነው። የአንድ መሪ ትልቁ ችሎታው በነገራችን ላይ ስራ አስኪያጅ መሆን አይደለም፣ ማነሳሳት ነው። በቃ አንተን ለለውጥ ገፋፍቶ ማስነሳት ነው። ከዛ በኋላ እኮ አንተ ትሄዳለህ። እና ዛሬም ለማድረግ የፈለገው የጥበብ ሰዎች በዚች ሀገር የለውጥ ሂደት ውስጥ የመሪነቱ፣ ምክንያቱም ጥበብ የመሪነቱ ቦታ ነው። በተደጋጋሚ እንዳነሳው ሳይንስን ጥበብን አትመራ ይኖረው። ስለዚህ የመሪነቱ ቦታችን ከኋላ እየተከተላችሁ ዜና ነጋሪ አትሁኑ የሚለውን ሀሳብ በደንብ ማስጨበጥ እና ለአገሪቱ የእርቅ፣ የፍቅር፣ የአንድነት፣ የተግባቦት፣ የመቻቻል አይነት ነገሮች ላይ ያላቸውን ሚና እንዲነሱ በቃ እንዲሰሩ። ዛሬ ውይይታችን ትልቁ ነገሩ ስነ ጥበብን ከኢሞሽናል አስፔክቷ ብቻ ለሚተነትኑ ሰዎች የለም፣ ኢንተሌክቹዋል ሳይድም አላት። ፎርሟ ኢንተሌክትን አድሬስ ያደርጋል። ስትሰራ ኢንተሌክት ነች፣ ስትከወን ሴንሲቢሊቲዋ ኢሞሽንን ነው። አልቲሜት ኢንዷ ኢሞሽንን መንካት ነው። ግን የምታሳየን ኤንድ እኛ የምናውቀውን ኤንድ አይደለም። ወደ ተምኔት ዓለም ትጠራለች፣ ወደ ሌላ ኢማጂነሪ ወርልድ ትጠራናለች። አሪስቶትል የተጠቀሰበትን ነው። አርት ኢዝ አ ኮምፕሌሽን ኦፍ ኔቸር፣ ጥበብ የተፈጥሮን ጉድለት የምናሟላባት ጉዞ ነች፣ አንድ መድረክ ነች። ድራቸው የተረዳ ነው። ታገሉ እንደዚህ በጣም ምናምን እነዚህ ሀሳቦች ያንን የመረዳት ጫንቃ ያላቸው እንደሆኑ ያሳያል ማለት ነው። እና እንዲበረታ ለዛ ነገር ጽኑ ለራስ አላማ ለእንደዚህ ለሚታሰብ ቪዥን አዲስ ቪዥን እንድናሳይ አዲስ ራዕይ እንድናሳይ እንደፈለግን እንድንሄድ ጥንካሬ እንዲኖረን ነበረ ምክክሩ የነበረው። የዛሬውን መድረክ ልዩ የሚያደርገው ለአርቱ ግብ አልተቀመጠም። እናንተ ይሆናል የምትሉት እናንተ ግን ረቂቅ ነው ብላችሁ በምታስቡት መልኩ ስሩ ነው እንጂ የተባለው። አይ አርት ልማትን ማቀንቀን አለባት፣ አይ አርት እንዲህ መሆን አለባት የሚል የዩቲሊቲስቶች ኦብጀክቲቭ አልተቀመጠ። የጥበብ ሰው የተሰጠው የቤት ስራ ብዬ የማስበው እንካይን ስራ አይደለም፣ ስራ አለብህ የሚል ግን አሳይመንት ወስዷል። ግዙፍ ስራ አለብህ፣ ያንን ግዙፍ ስራ ለመስራት እድል አለ። ስለዚህ አስብ ነው የማስብ። አሁን እኛ የተሰጠን የማስብ ግዴታ ነው። አሁን እንዳናስብ ምናልባት እለታዊ ህይወታችን አጥሮ ሊሆን ይችላል፣ ግን ማሰብ አለብን። ዓለም ወደ የት እየሄደች ነው፣ እኛ የቱ ጋር ነን የሚለውን አስበን በተግባር ለመቀየር የተሰጠን የቤት ስራ እስቲ ይህን ስሩና ኑ ሳይሆን ምን እንደምንሰራም ጭምር እንድናስብ ነው። እና ለእኔ ተስፋ ሰጪ ነው ብዬ አስባለሁ። የሰው ልጅ በስጋዊ እርካታው ብቻ በስጋዊ በሚፈልጋቸው ነገሮች መሟላት ብቻ የህይወቴ ግብ ተሳካ ሊል አይችልም። ሌላ ዲዛይር አለው። ያ ዲዛይሩ ተምኔታዊ ኢማጂኔቲቭ የሆነ ወርልድ መጣራት ነው። ያንን ጥሪ ያልሳለውን አለም ይቺ አርት የምትባለዋ አምጥታ ቁጭ ታደርገዋለች። ኔቸር ኦፍ ቢንግ ኤንድ ኔቸር ኦፍ ቢካሚንግ የሚባል ቲዮሪ ያለ አይደለ? ኔቸር ኦፍ ቢንግ ይሄው እኛም እነ ፍየልም እነ በግም ተቀብለ ነው የምንኖረው አለም ነው ስንወለድ የተቀላቀል ነው። ኔቸር ኦፍ ቢካሚንግ ግን እኛ ክሪኤት አድርገን ሶሻል ወርልድ ውስጥ ቅድም ናቹራል ወርልድ እና ሶሻል ወርልድ ብለው ያብራሩት ነው። ሶሻል ወርልድ ውስጥ እኛ ክሪኤት የምናደርገው ወርልድ ዊዝን ወርልድ
በትልቁ በተፈጠረው ዓለም ውስጥ ምን ፈጥረው ሌላ ዓለም ክሬት እናረጋለን። እና ዛሬ የሚነገረው ነገር ጠቅላላ የኪነ ጥበብ ሰው እንዴት ማሰብ እንዴት መስራት እንዳለበት ነው። ምናልባት በሳቸው መነገሩ ዶክተር አብይ ሲነገር ብዙ ሰው ውስጥ ሰርጾ ይገባል ብዬ አስባለሁ። አብዛኛው ሰው ውስጥ ምናልባት ለውጥም በኪነ ጥበብ ባለሙያ ውስጥ ይመጣል። እኔ ከዚህ በፊት የኪነ ጥበብ ባለሙያ ሁልጊዜ እላለሁ ስለ ፍቅር ይዘፈናል እንጂ ፍቅሩ ያለው አልበም ላይ ነው ያለው። ሪሊ በራስ ማሳየት ይፈልጋል እና ፍቅርህን አንተ ስትኖረው ነው የተናገርከውን ነገር መኖር ይፈልጋል። በአጠቃላይ ሳጠቃልለው በዚህ ልክ ፓወርፉል መሆኑን ተረድታችሁታል ወይ ነው ወይስ ያችኑ ኢሞሽናል ህዝቡ ይፍረደኝ የምትባል አርት ልትሰሩ ነው የመጣችሁት ሚል ሰምና ወርቅ አውጥቻለሁ ከውስጥ። ሰው ሲሰማ ስፒቹን ብቻ ከሰማ ምንም ደረጃ ላይ አይደርስም። ኢንተርፕሬት ማድረግ አለበት። እኔ ኢንተርፕሬት ሳደርገው የያዛችሁት ነገር ፓወርፉል መሆኑን አውቃችሁታል ወይ፣ ትልቅ መሆኑን አውቃችሁታል ወይ ሚል መልስ ነው። ሌላ ነጻነት አንድ ነው። ሁለተኛ ራእይ አሁን ልክ እንደዚሁ በመታሰር ውስጥ ወይም ደግሞ ነጻነት በማጣት ውስጥ ራእይ ነው የሚታሰረው ብዙ ጊዜ። ስለዚህ የህዝብ ህብረተሰቡን ራእይ መስራት ያለበት የስነ ጥበብ ማህበረሰቡ እንደሆነ ተረድተዋል። እኔ እሳቸው መረዳት ነው የገረመኝ፣ ካስረዱኝ ይልቅ እኔ የተረዱ ሰው መሆናቸው ደስ ይላል። ለምን የተረዳ ሰው ከሆኑ ሌላው የአርቲስቱ ስራ ነው። አዎ ማሳየትም የፈለጉት የሚመስለኝ የተረዳው ሰው ነኝ፣ ስለዚህ አብረን እንስራ የሚል ሀሳብን ነው የምጥት እና መረዳታቸውን ማወቅ በጣም ትልቅ ነገር ነው። ከዚህ ውጪ ያለው ነገር አሁን መንግስት በዚህ ልክ አርትን ካወቀ ይሄ ቅድም ካሜራ ካልመጣልን በቀረጥ ነፃ ፊልም ልንሰራ አንችልም፣ ወረቀት ከተወደደ እኮ መጻፍ አይቻልም ምናምን የሚለው ጥያቄ ሰከንደሪ ነው ወይም ደግሞ ከዚህ አረዳድ በታች የሚፈጸም ነው። ፕላትፎርም ትዘረጋለታለህ፣ ኢኔብሊንግ ኢንቫይሮንመንት ትፈጥርለታለህ፣ ሌሎች አስተዳደራዊና መዋቅራዊ ስራዎች ትሰራለት፣ በቀላሉ የምትደርስበት ግብ ይሆናል። እዚህ ኮንሰንሰስ ላይ ግን አርቲዥያኑና ጋቨርንመንት እኩል መግባባት አለባቸው ነው። መንግስትህን እንደ ጠላት፣ መንግስትህን እንደ ጎጂ፣ መንግስትህን እንደ ተቀናቃኝ፣ መንግስትህን እንደ ችግርህ መነሻ አድርገህ ማየት ማለት በጣም ከባድ ነው። እንደዛም ሆኖ ደግሞ ቻሌንጅ ደግሞ መደረግ አለበት። መንግስትንም ቻሌንጅ እያደረግ ነገር ግን ደግሞ ጠላቴ መንግስት ነው ብለህ የምትቀመጥበት መንገድ ብዙን ጊዜ ለስደትም ለብዙ ነገር የዳረገን እሱ ነው። ኢትዮጵያ በየዘመኑ ያጣችው ብዙ ትውልድ በመንግስትና በህዝብ መካከል ያለው ግንኙነት በጣም ሩቅ ስለሆነ ነው። እኔ አሁን እንደውም ሰሞኑን ማስበውን ነገር ልንገር፣ ለመንግስት መስራት አላቅበትም። ሰሞኑን ከራሴ ጋር ሳወራ አልችልበትም። መንግስትን ባሽሙር መናገር ነው እንጂ ባሽሙር የሆነ ነገር መናገር ነው እንጂ መንግስትን አድንቆ መስራት ሰርቼ አላቅም። ስለዚህ ልምዱም የለኝም። ሰሞኑን ቁጭ እያልኩ እሱን ልምድ ነው ማሰብ። ያደገ ነገር ነው። የኤርትራ መገንጠል ጊዜ በጣም ስለምናደድ በግዞ ጊዜ አካሌ ላክልኝ ቅርጫት የማይቆርጥ አናት በእንደዛ ነው እና የደርግን የነበረውን ስርዓት ራሱ እንትን ሳደርገው ትዛለኝ። አንድ ሰው ጫት ሊገዛ ሄዶ በዛው የታፈሰው ያኔስ በህ አለፈ በህህ ዋሆዬ የነገንስ ስጋት ውጤቱን ማናዬ እንዴት ነው መልዬ ነው የሚለው ካሴት ላይ ያለ ነው። በ1986/87 የወጣ ሊነገረን የተሞከረው ነገር አርትን መንግስትም ከፍ አድርጎ ሊያይ ይገባል፣ ማየትም አለበት። እናንተ የያዛችሁት ደግሞ በጣም እወቁና በጣም እንደምትበልጡ አውቃችሁ የተሻለ ነገር ስሩ የሚል ሜሴጅ የተላለፈልን ይመስለኛል። ዛሬ የተባለው በሙሉ ከገባው እዛ ውስጥ ያለው ክሪኤተር ነው፣ ፐርፎርመር ነው፣ ምን ስንት አይነት ኮ ኢኖቬቲቭ ኮ ሁሉም ኮ ታሪካቸው የሚገርም ነው። እዛ የተቀመጡት በሙሉ ልክ በዚህ ልክ ዛሬ አሳይመንታቸውን ቢጀምሩ የሚወጣው አርት የኢትዮጵያ ሚዲያ የሚሸከመው ይመስልሃል ወይ? ልንቋቋም ከምንችለው በላይ ኃይለኛ ወርክ ኦፍ አርት ይወጣል። በአርት ብቻ ብናይ በትምህርቱም እንደዛው በሌላውም እንደዛው እና ስነ ውበት የትልቅ አስተሳሰብ መሰረት ነው። በነዚህ ማዕቀፎች ውስጥ ሁላችንም አሳይመንታችንን ስንወስድ ጊዜ እንደሌለው ሰው ሮጠን ስንሰራ እኔ ትናንት የኤርትራ ልኡካንን መቀበል ማታ አይተዋል፣ እንደዚህ አይነት ምሽት ማሳለፍ፣ ዛሬ ደግሞ ይሄን የመሰለ በጣም ኢንቴንስ የሆነ ለስልጠና ለሌላም ጊዜ የምትመኘው ዩኒቨርሲቲ ሊሰጥ የሚገባ ሌክቸር ደግሞ
ሲሰጥን ታያለ። ከሰዓት ደግሞ ሌላ ኮሚትመንት ውስጥ ነው። ይሄ ፍጥነት እንደ መሪ እኛ ልንማረው ይገባል። ለካ በጣም ኤክሰስ ታይም ነው ማባክ ነው የሚለውን ለየሁላችን ይዘነው ከሄድን ምንም ምንድን ነው ሌላው ዓለም ምን አለ? እና ይሄ አሁን ይሄ እንግዲህ በዚች ባይናት 3 ወር እና 3 ወር ከምናምን በምትሆን ጊዜ ላይ ይሄን ያየን ዛሬ የሚያወራንበት ነገር ይሄን ነው። እስቲ ይኸው ተለቋል። በዚህ ውስጥ እስቲ እንመላለስበት ነው። በቃ ትልቅ ነው። አርቱ የሚያስፈልገው ነገር ደግሞ ይሄው ነፃነት ነው። እዚህ ውስጥ በደንብ መመላለስ ከቻለን ለማህበረሰባችን ብዙ ነገር ማበርከት እንችላለን። ምክንያቱም ፍላጎታችን ነው ነበር አሉ እኮ ብዙ ያልነካናቸው ባህሎች ያልተጻፈባቸው ያልተዘመረባቸው ያልተወራባቸው ብዙ ነገሮች እነሱን እንዳስሳለን እንነካቸዋለን ብቻ ሳይሆን በደንብ እንግዲህ እሳቸውም እንዳሉ አፍቅረናቸው ያ የፈቀድነውን ነገር ለማህበረሰቡ በፍቅር ደግሞ ማበርከትም አለብን። እኛ አሁን ኢትዮጵያ ውስጥ የእውነት ለኢትዮጵያ የሚያስብ የእውነት የሀገር ፍቅር ያለው ሰው ዛሬ ነው ጊዜው። ምንም ነገር ለማድረግ በቃ ሊደሰት ይገባዋል። እያንዳንዱ ማህበረሰብ እያንዳንዱ ዜጋ ያገባኛል ማለት እንዳለበት ነው። በእርግጠኝነት እኚህ ሰውዬ እኮ ዛሬ ስናቃቸው 3 ወር ነው እንጂ እድሜ ልካቸውን ሲሰሩበት የኖሩትን ነገር እኮ ነው ዛሬ መጥተው ፍትህ ስታደርጉት። ስለዚህ ከልጅነታቸው ጀምረው ዋጋ ሰጥተው ግለኝነታቸው ብቻቸውን አልነበረም ሀሳባቸው። እኔን ላውጣ ብቻ አልነበረም፣ አገሬን በእኔ መንገድ አወጣታለሁ እያሉ ነበረ። በዚህ ውስጥ ሰርተው የመጡ ሰው ናቸው። ለዛ እኮ ነው ዛሬ እያንዳንዳችን ያግባቡ ነው እያንዳንዳችን የተግባባንበት በዚህ ውስጥ ሰርተው ስለመጡ ነው። እኛ ደግሞ የእውነት እንግዲህ ማወቅ ሙያ ያለኝ የኖርኩበት 10 ዓመት የኖርኩበት ሙያ አለ። በዚህ ሙያ ደግሞ የእውነት እንዴት አድርጌ አገሬን መጥቀም እንዳለብኝ እንዳልኩ ነው። ሳይገባኝ ቀርቶ ሳይሆን ያ የገባኝ ነገር የማስተላለፍበት ቱቦ ተደፍኖ ነበር። አሁን ክፍት ነው ብዬ አምናለሁ። በዛ ውስጥ መመላለስ ደግሞ ዝም ብሎ መመላለስ አይደለም፣ በጸዳ በቅድስና የእውነት እውነት በተሞላበት መንገድ መመላለስ ነው። ይሄ ነው ለአንድ ማህበረሰብ የሚያስፈልገው። ምን ይላል አንድ ህንዳዊ ጸሐፊ፣ ዓለም ላይ ከአይምሮ ብዙ ነገር ተሰርቶ ያውቃል፣ ከጉልበትም ብዙ ነገር ተሰርቶ ያውቃል፣ ጸድቀው የቀሩት ግን እውነት ልብ የተጨመረባቸው ናቸው። ይሄን ነው በደንብ ሲሉ ነው የነበሩት። የእውነት በቃ ይሄ ነው እኮ አለቀ። እግዚአብሔር ያክብሮት። በጣም ነው የምንወዱት። እውነት በጣም እኔ የእውነት በቃ ሌላም አይደለም፣ ህይወትም ደግሞ ሌላም ትርጉም የለውም። እኔ እዚች ምድር ላይ እዚች ሀገር ላይ ስፈጠር የተፈጠርኩበት ምክንያቱ ይሄ ነው፣ ሌላ አይደለም። ለምን ሌላ ዓለም አልፈጠርም ነበር? ለዚች ሀገር ነው የተፈጠርኩት፣ ለዚች ሀገር ነው መስራት። እና አሁን ሁልጊዜ የኢትዮጵያ ህዝብ እንደው ያዝልቅላቸውና እንደው ምናምን ትላለ። አሁን እኔ የሚመስለኝ ግን እኛም ራሳችን አሳይመንት ካልወሰድን ሰው ፈርስትሬት ያደርጋል እኮ። ተዋከበና የሚለው ዘፈን ይመጣል በኋላ። አይሆንም። አጠገብህ ያለው ሰው ማግዝህ ከሆነ ህዝቡ በምትመራው ልክ ካልሄደ ቅድም የተነሱት ግዙፍ ሀሳቦች የእውነት ተግባር ላይ የሚውሉት በአንድ ሰው አይደለም። ሁሉም ሰው መስራት አለበት። ያ ከሆነ ብቻ ነው ለውጥ የሚመጣው። የገባህን የምታስተላልፍበት መንገዱ ዝግ ነበር፣ አሁን ተከፍቷል ብዬ ነው የማምነው። በዚህ ውስጥ መመላለስ ደግሞ የእኛ ድርሻ ነው። የእውነት በቀላ ሀገር እኮ መስራት አለበት፣ ማብረከት አለበት። ይሄ ደግሞ ይሄ ለማለት አይደለም፣ የውሸት አይደለም፣ የእውነት ደግሞ መሆን አለበት። በቃ ስንተጋገዝ ነው በቃ የምናደርገው ከፍ የምንለው። አስተሳሰባችን አገራዊ ማድረግ ብቻ ነው፣ ሰፋ ከፈት ዓለም አቀፋዊ አስተሳሰብ ሊኖረን ይገባል። የእኛም ያስፈልገናል። ንባብ ውስጥ መኖር አለብን፣ መፈተሽ መኖር አለበት። እንደ ባለሙያ እንደ ኪነት ሰው ፈታሽ መሆን አለበት፣ መሄድ መቻል አለበት እያንዳንዱ ነገር ላይ። ይሄ የእኛም እገዛ ያስፈልጋል። በቃ አቅጣጫ ያየን ይመስለኛል። በዚህ አቅጣጫ ውስጥ መሄድ እንችላለን። እኔ ምናልባት ከጓደኞች ጋር ሁልጊዜ ሳወራ የማወራው ነገር አንዳንድ ሰዎች እሳቸው ሲያወሩ ዞሮ ያዩኝ ነበር። ምክንያቱም ውጪ ራሱ ሲሉኝ ነበር፣ አንተ እንዴት ትደሰት ብለን እናስብ። ምክንያቱም እምለው ነገር አለ። እኔ በኢትዮጵያ ውስጥ ስኖር ከዚህ ከቆምኩባት መሬት፣ ይህም ራሱ አሁን የመንግስት ከቆምኩባት መሬት ሌላ መሬት የለኝም። ኢቨን ወደፊትም አልፈልግም። የዚህን ያህል ነው የምልህ። የዚህን ያህል እኔ ስለምሰራው ለአገሬ ስለማረገው
ነገር እንጂ ለኔ ስለሚደረግልኝ ለሰከንድ አስቤ አላቅም። መንግስት እንዲህ አላረገልኝም እገሌ እንዲህ አላረገልኝም ከሚል እኔ ምን አርጋለሁ? ለኬኔዲ እንዳለው አገሬ ለኔ ምን አርጋለች ሳይሆን ሌላ አገሬ ምን አርጋለች የሚለውን ነገር ማነሳሳት ነው። የቀረቡት ነገሮችም እሱ ነው። እኔም እንግዲህ እዛ የደሱን ያህል የጥበብ ሰው ባልሆንም አብረውኝ ከነበሩ ሰዎች ሳየው በጣም ተሳክቶለታል። በደንብ የመነሳሳቱ በኋላም የነፈጠረው ጉብኝት ይሄ ነው። በቃ የሚፈለገው ይሄንን ስሜት ይዘው እነዚህ የጥበብ ሰዎች ወደ የጥበብ መስኮቻቸው ከተሰማሩ ለዚች ሀገር ትርቅ በረከት ነው። በዚህ ለውጥ ውስጥ ብዙ ጅምርና ሀሳብ ነገሮች ነበሩ። ብዙ ሰዎች ውስጥ መልካም ምኞት ነበር፣ ግን ምን እናደርገዋለን እንዴት ሊሆን ይችላል እያሉ የፌይል የሚያደርግ ድሮባክ ማስቀመጥ ነበር የሁላችንም። እኔም ብዙ ነገር አስቤ አይ ምን ዋጋ አለው ኢትዮጵያ ውስጥ ማን ይሄን ያከብርና ምናምን ብዬ በሌሎች እንደው መጽሐፉ ይትቅና ላለ እኮያን ይላል በክፉ አድርገው በሚበለጽጉ ሰዎች አትቅና ይላል አይደለ? አንዳንዴ ክፋት ይሆን እንዴ ልኩ ብለህ እስክታስብ ድረስ ይሄንን ቃል ተሻግረ ማለት ነው። እኔ ይህን ቃል ተሻግሬ በሌሎች ሰዎች በሌሎች ሰነፎች ሰዎች ሀሳብ ተመርቼ አውቃለሁ። ዛሬ ግን የሚታየኝ ያ አይደለም። በጣም ትልቅ ከስትራክቸሩ ከላይኛው ስትራክቸር ጀምሮ ዘ ስካይ ኢዝ ዘ ሊሚት ብለን ከተነሳን በኢትዮጵያ ሰማይ ስር ወደ ቀድሞ ክብሩ አይደለም ከዓለም ጋር ኮምፒት ወደምታረግበት ክብር ማምጣት በዘመናችን ኮንቴክስት ማምጣት የምንችልበት ብዙ ፖቴንሻል አለ። መስቀል አደባባይ የተናገረውን እዚህ ላይ ማንሳት እፈልጋለሁ። ለውጥ ጨዋታ አይደለም። ኳስ በተለይ አሁን ሰሞኑ የኳስ ጨዋታ ሁላችን እያየን ነው እና 11 ተጫዋቾች ይገባሉ፣ 50 ሺህ ተመልካቾች ዙሪያውን ይከባሉ። 11 ተጫዋቾች ጎል ሲያገቡ ይጨፍራሉ፣ ጎል ሲገባባቸው ይሳደባሉ። ለውጥ እንደዛ አይደለም። ሀገር እንደዛ ልትለውጥ አትችልም። 11 ተጫዋች አስገብተህ አንተ እያጨበጨብክ አይደለም ልትለውጥ የምችለው። ሁሉም 50 ሺህ መግባት አለበት። ገብቶ መጫወት የጨዋታው ቦታ የጨዋታው ሜዳ የምትጫወትበት አይነት የምትሰለፍበት ተከላካይ ነህ፣ አጥቂ ነህ፣ ጎል ጠባቂ ነህ ምንነ ልትሆን ትችላለህ እንጂ መጫወት ግን ግዴታ ነው፣ የግድ ነው። ያ ከሆነ ነው አገር የምታድገው የምትሰለጥረው ብዬ ነው ማለት ነው። ፕራይም ሚኒስትራችን ያግዙናል እንጂ አናግዛቸውም። እውነት ነው፣ እውነት ነው። ለምን መሰለ ማለት አገዙን ብዬ ነው የማስበው። ለምን አርት በምንም ጭንቁር ውስጥም ማለት ነው በክልከላ ውስጥም ሰርቶ ስለሚሄድ ስለዚህ መንገድ ከፍተው ለአርቱ መንገድ ነው የሚሰጥ። ለምን ራሱ ገቨርንመንታል ፓወር ነው ምል አገርህን እንዴ አገርህን ማን ላግዝ ብለህ ትነሳለህ? ራስህ ስራ እንጂ እያንዳንዱ ጥበቃ ሰራተኛ እኔ መንግስት ነኝ ብሎ ነው ማሰብ ያለበት። በቃ እኔ አሁን ምን እያደረኩ ነው ሲባል ጥበቃ እየጠበቅኩ ነው አይደለም። እኔ አሁን ለአገሬ በመስራት ላይ ነኝ። እኔ እዚህ ለዚች ጥበቃ በር እኔ ነኝ ጠቅላይ ሚኒስትሩ ብሎ ማሰብ፣ የታክሲ ሹፌር እኔ ለዚህ ታክሲ 11 ሰው ለሚጭ እኔ ነኝ ጠቅላይ ሚኒስትሩ፣ ስለዚህ የዚህ ሰው ጤንነት፣ የዚህ አካባቢ ደህንነት፣ ህግ ስርዓት እኔ ነው የሚመለከተኝ ብሎ ማሰብ መቼ ጉልት የተቀመጠ የዚህ ጉልት ጠቅላይ ሚኒስትሩ ነኝ ብሎ ጠቅላይ ሚኒስትሩቱን ሁላችን እንደየድርሻችን ከተሳተፍ ነው ችን ሀገር ችን ቅን ሀገር ማሳደግ ብዙ አይፈጅብን። እኔ ዶክተር አብይን ለማገዝ ስል አይደለም የምሰራው። ዶክተር አብይ እንዲኖረው የምፈልገው ጠቅላይ ሚኒስትራችን እንዲኖረው የምፈልገው እኔ የምፈልገውን ሀሳብ ስለሚኖሩልኝ ነው። ገባ? የማገዛቸው ሀሳባቸውን ነው የማገዘው ማለት የኔን ኢትዮጵያ ነው ማግዛቸው የምፈልገው የምሰራው ነው የምል ገብቷል። የሁሉም ኢትዮጵያ የምትመጣው በእኔ ኢትዮጵያም በአንተም በሳቸውም አንድ ላይ ሲሆን ነው። እና ነገርኩ መተጋገዝ የሚለውን እንዳያወርደው ነው። የእያንዳንዱ ሰው ግዴታና ኃላፊነት ነው። ከሰራን እያገዝ ነው። ሌላ እኮ እንቅፋት ከሆነ ነው እንጂ ከሰራን እያገዝ ነው። ከቻልን እንሩጥ አብረ ነው፣ ካልቻልን ከኋላ እንከተል። እሱም ካልተቻለ ደግሞ እንቁ እንቅፋት ግን አለ። ግን እግዚአብሔር የተመሰገነ ይሁን። ይሄ የኔ ቃል አሁን ቆመን እያየ ነው፣ ውጤት እያሳየ ነው፣ እያፈራ ነው። እና ለእኔ ምናልባት እኔ ያው የማስበው እግዚአብሔር ጤንነት ሰጥቶ